كأبايا قلقلقا كترويات زوتر أود كأنو سبع ساعت جمرو سكمشتو أرس ساعت درس بابايا قلقل هلو مرتنو مرتنو أسمي كنيو يمنا كايدو جواتا واشون ديرو جواتا واشون ديرو جواتا واشون ديرو Shoundelai and Oralon, Apai TV Lai and the Desatu Amat Alon, Baya Samantu Marcos, Urale Hone, and the Metauko, Johnny Yaje, Apai TV, Amat Alon, Thomas, Same Devas say, Iano Dance, Yamatawak, Obazi Melase, and the Kahona, Alababa say, Baba TV Lai, Alla Horace, Alex, Mudra Fogari, let the Kadagino Domo. Furfuru! ክብራትና ክብራን ተመልካቾቻችን ፕሮግራማችን ዋሽንግተን ነው ዋሽንግተን ዛሬም እንግዲህ ሰዓታችንን ጠብቀን ተገኝተናል በአባይ ቲቪ እንዲሁም በአባይ ቲቪ የዩቲዩብ ቻናል ይሄንን ፕሮግራማችንን የምትከታተሉ እንዲሁም እዚህ ስቱዲዮ ያላችሁ እንግዶቻችን እንኳን ደህና መጣችሁ ስለተጠበቃችሁን እየተከታተላችሁን ስለሆነ በቅድሚያ እጅግ አድርገን እናመሰግናችኋለን ዋሽንግተን እየተጀመረዋል ዛሬ ምርጥ ምርጥ እንግዶቻችንን ይዘን መተናል መጀመሪያ እንግዶቻችንን እንጋብዝ አይደለ ከዛ በኋላ እንግዳ አስገብተን በነሱ ይምጡ እንድጫውት ይሻላል ቅድሚያ ከተል ነው ሁሉ ጊዜ እኛ ነን የምንጀምረው አይ ቅድሚያ ከተል ነው ለትልቁ አይ እሺ ስለዚህ አይ ጥላውን እንዳለው ቦርሳይስ ትን ቦርሳይስ በቃ ያላችሁ በቦርሳ ነው እንዴ እንግዳ ያስከው ዛሬ አይ የታረኩብኝ ምን በቦርሳ ነው ኮት ውስጥ ነው ኮት ውስጥ አይደል ኮት ውስጥ እሺ እንግዳችሁን ጋብዙ እኔ ቤቱ ፋል አርገው ወይ አይ አንተ ይዘልኝ አይደለም ፋል ዛሬ ይዘልኝ አይደል ሂድ እኔ ቤቱ ላስተካክል አረ ጨብጨባ ወስ ቁጭ እስቲ ባል ነገር የለም ፍልፍሉ ሰው ያመጣ መርግጠኛ ነኝ እንግዳ ላይ ቀላወጣ አንተ ብቻ ታልሰ ማርቲ ይሄ ማርቆስ ቸፍ ማርቲ ማርቲ ነይና ማለ ይመስለኝ አይነ ደም ለበሰ ሃንሴ ታውክሪ ለቤት ስሙ አትጥራው ተወዳጇ ተዋናይት ማርታ ግርማ ማርታ ግርማ በተለያዩ ፊልሞች ላይና በቴሌቪዥን ተከታታይ ድራማዎች ላይ የምናቃትና ጅግ የምንወዳት ተወዳጇ ተዋናይት ማርታ እዚህ ስለመጣች እጅግ አድርገን እናመሰግናለን። ማርታ እንግዲህ በጣም ተወዳጅ የሆነላት ፊልም ያረፈደ አራዳ ላይ ነው። ያረፈደ አራዳ ነው። በተጨማሪም ሰርግ ከአሜሪካ፣ ረመጥ፣ በራድ ፊልም የሰራቻቸው ፊልሞች ሲሆኑ ከቴሌቪዥን ድራማዎች ደግሞ በኢቢኤስ ተከታታይ የነበረው የሌሊት ጧፍ የተሰኘው ተከታታይ ድራማ ላይ ዋና ገጸ ባህሪ ሆናለች። እንዲሁም ደግሞ በቃና ቴሌቪዥን ውርስ በተሰኘው ተከታታይ ድራማም ጅግ ተወዳጅነትን ያተረፈችናት ማርቲ ስለመጣሽ እጅግ አድርገን አመሰግናለሁ። ማርቆስና ጥላውን ፍልፍል እንግዳችን ጋር ችግር የለም እና ፍልፍሉ ኤምጂ አምጥቷል እኛ ዋይጂ ይዘን እንመጣለን። ከፍ አድርገን ዋይጂ ነው ይዘን እንመጣው። ዋይጂ ካም ኦን ካም ኦን ካም ኦን ካም ኦን ዋይጂ ካም ኦን ወራና ስለጋል ወራ And that's fast. Arama, ara, ara. Comedian Yasin ready. Yasino.
ያሲን እንኳን ደህና መጣ። እንኳን ደህና ቆያችሁን። ዋና ዝም ብለህ ነው የምትገባው? ያሲን ወንበር ይሞቃል እናንተ? ጥሩ ነው። አዎ መልቀቀንም እንጃ እንዳለ። ይሄ ዋናው ወንበር ዋና። ያሲን እንኳን ደህና መጣልን። ደም ይሄ ነው። እንኳን ደህና ቆያችሁኝ። ዋው አንድ ነገር አና بحبك كتير يا جماعه على سم ماشي እንኳን ወዴት ተበደና ማለት እንግዲህ እክርታሽ እንትን ይይዛል ተወርዳለሁ ሱዳንና ይይዛል ፉል በየበላ ፉል እየበላ እንት ከለ ተዓብ ህለማለ ባ ተፈደው ወለዐደ ወዐደል ነው ዋሽሁንበ ወዐደል ያሲኖ እኮ ኮሜንታተር እኮ በአረብኛ ኳስ ስቷን ስቷን እስኪ ተተባበሩናላችሁ ታዲያ እስኪ ኦዲየንስ ሁኑ يا سلامك انت كي دعب حليل عدم الهيسي كوالي ملوط وممتوج اللعب حليك وطا باستك العيب الابدا ايوا حي العيب حليك تم سلاد انت فتا هذا عبود فور مثل من دم الجمال عشان هذا ما تلقوا لك ايوا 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 هذا كذي مشيشة يوطع النا ተመልካቾቻችን ዋሾ እንደ ፕሮግራማችን ተጀምሯል አይደል እንዴ? ከእንግዶቻችንን ካስገባን በኋላ አንድ ሁለት ነገር ጣል እናርግ ተባብለን ነበር። አዎ ስለ ድሮ ጥልዬስ ስለ ልጅነት ስለ ልጅነት እናውራ። አንድ ዘፈን ልዘፍን ነው የልጅነት ሰው ይትከተልኛል ይከተላል። አዎ የልጅነት እንደምን አሉ አባባ ዳን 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 ደረራ እንደምን አለሽ እህቴ ዳን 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 ደረራ እንደምን አሉ ጋሽ ማሜ ዳን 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 ደረራ እንደምን አደርክ ወንድሜ ዳን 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 ደረራ በእግዚአብሔር ሰላምታ ወጥተን ከቤታችን ትምህርት ቤት ነን ከጓደኞቻችን ቆሞ ያዘመሩ እነቲ ቸርግርማ ትዝ አይላችሁ ሞይ የሚጣፍ ዜማ ተራማማ ተራራ ተራማማ አለበላኪ ተራራ ወሰላማ ትኬ ትኬቻ በታንጌታ ጋሞሎጆ chemistry daram bam ba darara daram dam ba darara ihenya tanna simintanya kifili kortonom nalfo ministry itema gartu itebu zayo itiye chaltu itiye chaltu atitara tari batsheno malfo ministry daram dam ba darara daram dam ba አለለቲ ታራራ አሰላማ ታራራ ትከከቻ ወታከታ ካፖሎጆ ወጥማማ ታማርጂ ወገዘመረ ለያቴ ይምከጂ ታማርጂ ሶስተኛና አራተኛ እኛ አቁስም ያለው እናንተ ያዲሱ ፖሊስ ተማሪ ስለሆነ ጥልዬ ትራማማ እኮ ድሮ የሚዘፈን ዘፈን ነው ትምህርት ቤት። አዎ ምን ማለት ነው ግን ትራማማ? ይኸውልህ ትራማማ ትራማማ አለመለኪ ኦሰላማ ትኬቴኬታ በታኬታ ካምቦሎጆ ኳስ ጨዋታ ነው የሚለው። ይህን ነገር እኔ ብዙ ሰዎችን ጠይቄ አሁን አዲስ ማወጣዋል በሜላ አካትቼ ዘፍኛዋል። ግን መሆን ያለበትና ትክክለኛው ጥራ እማማን ነው እማ እናታችን ጥራ እማማን ጥራ እማማን ከዛስ ሰላም ልበላት ኦ ሰላሟ ጥጥጥጥታ ከሁለት ጡቷ ያደግንበት በወተቷ ነው። ትራ እማማ ትራ እማማ ትራ እንበላ ኦ ሰላማ ትከትከሻ ከሁለት ጡቷ ያደግንበት በወተቷ ራማ ማማ
ከዛ እስቲ አዝግነኝ ስለውም ቢያላለኝ ሰማይ እኔ አባቱን ማይሞት መስሎ የልጅነት ቤናስ የልጅነት እኔ በልጅነቴ ያኔ ቂጣ ይጋገረለ ጧት እቺ ሽልጦ ይጋገረ የኔ ማዘር ደሙ ሽልጦ ትጋግራለችና እንትን መስኮቷ ከመጣዱ አሰር ነውና ቀስብዬ በመጣ በመስኮቷ ጋሽው ብዬ አራት ቂጣ ላፍ አደረኩኝና ወደ ቤት ይዤ ወደ ውጪ ለመውጣት ፈልጌ ቤታችን አጥራችን ኩሽ እንትን ነው ኮሽም ኮሽም ስለሆነ በበር ከወጣው ይያዛለው ብዬ አንድ ኮሽም ቀዳዳ ነገር ስላለች እሷ ጋር በላስቲክ አስቀምጨው በበር ደርሼ ስመጣ ውሻችን አራት ቂጣ ይዞብኝ ነው። አሪፍ ነው። በዚህ ጉዳይ ማለት ሁለት ውሻ ነበራችሁ ማለት ነው። ደቢ ወይ ከልጅነት ከትምህርት ቤት ላይፍ ጋር የሚገናኝ ነውና የኔን ታላቁ እንደሚያስተማረው ማትስ ቲቸር እኔንም ማስተምሮኛል። እና ታላቁ እንደሚበ በጣም ረባሽ ነበርና በጣም ረባሽ ነበርና የሆነ ጊዜ ላይ እንዲ ፈገግ ይያሉ የሚያባርሩ አስተማሪዎች አሉ አይደል? እና ወጣ አቤት ይኸውልህ ከትንጣ በሶስት ሳምንት ማን ተስማን እኔ ወላጅ አይደለም ከመጣ ነገ ወላጅ ይሰጣል ካልመጣ ይያል ነው የሚያባርሩ ፈገግ ይያል ይያል ማለት ከዛ ፋዘር ይዘውና ሲመጣ ይሄ ልጅዎት አሁን አድጎ አድጎ አሁን እርሶ ይጦረኛል ብለው ነው ይጦረኛል ብለው ነው ይልቅ አሁን ስራ ይጀምር ሊስትሮ ይጥረግ ሊስትሮ ይጥረግ እንዳጋጣሚ ብራዘር ትምርቱን አቁሞ ወደ ሌላ ቢዝነስ ውስጥ ገባ አልሆነለት እሱ መምህር ከኔ ጋርም ተገናኘ እኔም ደግሞ ይመረበሽ አልጀመርኩ ፋዘር ቂም ይዟል አይምሮ ውስጥ ማለት ነው አዎ ከዛ እንዳጋጣሚ ለም ስረብሽና ይሶ ሳምንት ማራስ ተስናናች ብቻ ከመጣ ወላጅ ይዘህና ወላጅ ይዤ ፋዘር ያቀዋል ለሱ ረስቶታል አስተማሪ ይሄ ልጅዎት ሲል አሁን ይጠቅመኛል ብለው ነው አይጠቅምም ያው ይልቅ ሊስትሮ እንዳታረገው ሞያ ቀይርለት ሞያ ቀይር ይሄው ሊስትሮ ብለው አኛም ሊስትሮ እንትን ይያለ ሞያ ቀይርለት የልጅነት ከባድ ነው ትራማማ አሮነስ ከባድ ወጣማሪ ጨዋታ ወጣማሪ ጨዋታ ክብራትና ክብራን ተመልካቾቻችን ፕሮግራማችን ዋሻው እንደ ነው እንግዶቻችን ደግሞ ተወዳጁ ኮሜዲያን ያሲኖና ተወዳጁ ቷሪያን ማርቲናቸው ማርቲናቸው ሁለቱም እንግዶቻችን ሆነው ስለመጡና መሰግናለሁ። በቀጥታ ወደ ፕሮግራማችን ነው የምናልፈው። ፕሮግራሙ ዋሻው እንደ ነው። የውድድሩ ጽንሰ ሐሳብ ምንድነው? ያው በፍቅር የተከፋፈሉ ሁለት ቡድኖች እያንዳንዳቸው ስለራሳቸው አንድ ታሪክ ያወራሉ። ይሄ የሚያወሩት ታሪክ ወነትም ሊሆን ይችላል ውሸትም ሊሆን ይችላል። ስለዚህ በተቃራኒ በኩል ያለው ወገን ወነት ይሁን ውሸት ለማጣራት መስቀለኛ ጥያቄ ይጠይቃቸዋል። መስቀለኛ ጥያቄ ከጠየቀ በኋላ በትክክል ወነት ወይም ውሸት መሆኑን ካወቀ ነጥብ ያገኛል። ካላወቀ ግን ነጥቡ ታሪኩን ላወራው አካል ይሆናል ማለት ነው። ስለዚህ በደቂቃ በተወሰነ ደቂቃዎች ይዛለው ልክ እንደጨረስኩ ምንድነው ማረገው? ሄደው ፕሮግራማችንን እንጀምራለን። ጥላሁን እልፈነ ታሪክ ነገር ሰርግ ላይ ማስተር ኦፍ ሴሪሞኒ የሚባል ነገር እንዳለ ታውቃላችሁ። ያንን ፕሮግራም ለመምራት እዛው ስክጥም ለማንበብ
የተገኘው በሰርግ ላይ ሙሽራዋ እህቴ ሆና ተገኝታለች። ኤምሲ ሆኜ የተጠራ ተከፍሎ ነበር? ተከፍሎ ነው የምገባሁት የመጣሁት። ምንም ማቀው ነገር የሰው ሰርግ ነው። ሰርጉን ለመስራት ማስተር ኦፍ ሴሪሞኒ ላይ ግጥሞች ይነበባሉ፣ ለዛ ይከፈለኛል። ስለዚህ እዛ ስገባ ግን ሙሽራዋ እህቴ ሆና ተገኝታለች። ጠይቁት። ሰርግ ላይ ግጥም አነባለሁ። ለምሳሌ ስለ ሙሽራዋ ስለ ሙሽሪት የተጻፉ ግጥሞች ሌላ ሰው ከሚያነብ ታዋቂ ሰው ያንብብልን ይሉና ይነበባል። ሌላም ቦታ ለምን ነው? አንድ 5 ዓመት ይሆናል። የመልካም ምኞት መግለጫም እኮ የመልካም ምኞት መግለጫ አለ። እይ መኪናችሁን እንትን እንዳትሉ ምናምን የት አካባቢ ነው? ጥሬ ተው አታብራ ነው ብዙ ውሸት። የት አካባቢ? የት አካባቢ ነው? ሰርጉ ነው ኢስት ዌስት? ኢስት ዌስት ስንሳል ላይ ነበር። ስታደረግ ስንሳል ላይ ነበር። ማታ ነው። የሙሽራው ስም ማን ነበር? በቀለ። ሚስትየውስ? በቀለች ማለት እህት ማለት ሚስቱ? ሚስቱ ማን ነበር? የሙሽሪት ሙሽዝታ? ትዝታ። ኦኬ እሺ። ታይ ትዝታ። ትዝታ ማ? ትዝታ አልፍነ። እናት አልነገረች እህት እንዳለ? ምን ምን አልነገረኝም። አባቴ መተላቅ ነው። ታላቅ ታላቅ እህት ሁላችንም ታላቅ። ከአምስት ዓመት በፊት ያንተ ታላቅ እንዴት? አይ ከአምስት ዓመት በፊት ሰርጉ ነው የተካሄደ እኮ። አገባች። የኔ ታላቅ ናት። እድሜዋ ግን ከኔ በላይ ነው። አገባች ነው አገቡ? ኖ ከአምስት ዓመት ለምን አገባች? የኔ ታላቃው እንዴት? የእናት ልጅ አባት በሁለቱም ነው የምትገናኙት ወይስ የእናት በአባቴ በኩል ወይስ በእናቴ በኩል? እልፍን አልኩ እኮ በአባቴ በኩል ቢሆን እናትን አልነገርኩም። ምን ያስቆጣል? ንገረኝ። የእናቴ ልጅ አይደለችም? የአባቴ ልጅ ናት። ማነው ስሟ? ትዝታ ወስነናል። ለጋሽ እልፍነ በጣም እንዴ! ለምን እንዴ? በብቻውን አላስኖሩትም? አይ ማለት ቅርበት አልነበራችሁም ከዛ በፊት? ቅርበት ነበረን፣ ግን እንደዚህ ይሆናል ብዬ አልጠብቅም። እኔ ሊነገረኝ ይገባል አይደል? አልተነገረኝም። የእናቷ ስም ማን ነው? እኔ አላውቀውም። የእናቷ ስም አይገርም። እሺ ሰርጉን ያነጋገረ ማን ነው? እኔን ያነጋገረኝ ወንድሞ ከሌላ የተወለደ ወስነናል። እኛ ወስነናል። እየሰማናችሁ ቀዳዳ ነው። በዚህ ላይ የኔ ታላቅ አላት የዛሬ 5 ዓመት እንዴ? ሰርጉ ነው መነኮሰው። ፍቺ ነው ፍቺ ነው የሰራው። ሰርግ ሳይሆን ፍቺ ነው የሰራው። ውሸት ነው። ትንሽ ማብራሪያ ልስጥ። ጥላሁንን ፍነ የዛሬ 5 ዓመት ለስራዬ ገብቼ የዛሬ 5 ዓመት ታላቅ እህቴ ኤምሲ ለማድረግ ወይ ደግሞ መድረክ ለመምራትና ግጥሞች ለማቅረብ እንዲሁም እንኳን አደረሳችሁ ለማለት ተከፍሎት የሄደበት ሰርግ ላይ ሙሽሪቷ ማን ነች? ታላቅ እህቴ። ያዚ ነው የሰርጉ ዘፈን ተጫወት። ሁለት አግባ ሶስትማ ያሲን መኖር ነበረበት እዛ ሰርግ ላይ። እሱን ደግሞ ምን ልታደርገው ነው? ሻላሽ ወንድ ምን ልታደርገው? ለማንኛውም ጥላሁንን ፍነ ኤምሲ የሆንኩበት የሰርግ ቦታ ላይ ሙሽራዋ እህቴ ሆና ተገኝታለች። ያለውን ፍልፍሉ ማርቲና አሌክሶ ውሸት ነው ብለዋል። ጥላሁንን ፍነ ያወራ እውነት ነው ውሸት ነው? ውሸት ነው። ደምስ ደምስ
አወራው ነገር እነተ የሚመስል ኤምሲ ያለው ብቻ ማስተር እሷን እየቻልከ ታላቅ ባል ይኖር ወይ አረ ወሰው ደንም የተሳሳተው ጥላሁን ታላቅ ያ ታላቅ ብሎ እኮ እንደገና 5 አመት አደረገው 5 አመት ታናሽ ብትኖር ለማንኛውም ወደ ቀጣዩ እናልፋለን የፍልፍሉ የማርታ እና አሌክስ ቡድን 1-0 እየመራ ነው 1-0 አሌክስ ታሪክ ነገር ኤቲኤም ብር ለማውጣት ሄጄ እንቢ ብሎኝ ከሁለት ደቂቃ በኋላ ዞር ስመለስ በባጃጅ ብሩን ተፍቶልኛል። ምን ነው ምራቁን አይደል ምን ያስባል? አሌክስ ጋሽ አቤት ከኤቲኤሙ ጋር ጻበኛ ነበራችሁ? አይ ምን ተፋበታል? አይ ዘመናዊ መቼ ነው? 4 አመት 5 አመት ምን ያህል ብር ነው? ሁለት ሺህ ብር ማታ ነው ቀን ማታ ነው ሰው አካባቢ ነበር አልነበረም የት ነው ቦታ ድሬዳዋ ሆቴል ነው ወይስ ባንክ ቤት በር ላይ ነው ሆቴል አይ ባንክ በር ላይ ነው ወጪ ከሁለት ሰዓት በኋላ ነው ተፋል ከሁለት ደቂቃ በኋላ ኖ ባጃጁ ዞሮ መጣ ጊዜው ግን ማታ ነው ማታ ለምን ሄድክ ቆይ አዛው ለምን ሄድክ እስታክ አደረገና ጠፋ ሁለት ደቂቃ ሳካ አደረገ አዝሽ ሁለት ሺህ ብር ሁለት ደቂቃ ሳካ አደረገ እንትኑንም ይዞታል ኤቲኤምንም ይዞታል ባጃጁን ይዳልኩ ስለቸኩል ሰው እየጠበቀኝ ስለነበር ሳክ በዙረት ይለቃል አይ እኔ እኮ አይደለሁም ሳካ ያደረኩት ኤቲኤም እኮ ታዲያ ሁለት ደቂቃ የት ደረሳችሁ ወይ ዞረስ ቆመከው ለቸኩል ያለ ዞረስ መጣ ጸበል ይዘንም መጣ እንዳጠቃቀም ነው እኔ ለካርዱ ላይ ተመለስከው ወይስ ብሩን ይሰጠኛል አይደለም እኔ ስም የተመለስኩ በሁለት ደቂቃ ውስጥ ሜሴጅ ገባል ቆርጦታል ብሩ ሜሴጁ ሲገባልኝ አዙሮአልኩት ማለት እኔ ጫፍ አሌክሶ ሁለት ደቂቃ እኮ በጣም ትንሽ ነች አንተ ለሁለት ሺህ ብር ሁለት ሰዓት ለሯጭ ነው ያው ለማርቆስ ያንተ ኤቲኤም ቢዝነስ ካርድ ማለት ነው ብር ስለሌለ አቀመው እኛን ነው ተቀም ሰውል ቴንኪው ቴንኪው ሁለት ደቂቃ ውስጥ ግን አሌክሶ አንተ ስትቆም ምንም ዝም ብሎ ምንም መልእክት መልስ አልሰጠህም ነበር ማ አልቆምኩም እኮ ነው ኤቲኤሙን ተጠቀምኩኝ ጠፋ ያንተ ኤቲኤም በማሳየት ነው እንዴ ብር የሚያወጣው ያንተ ኤቲኤም አይደለም ያው መልእክት ያበደሩ አይመስል ተነጋገሩ አሁን አሌክሶ ያለው እውነት ነው ውሸት ነው እየሰማናችሁ ተነጋገሩ 2000 ብር ለማውጣት ገብቶ ለኤቲኤሙ ሰጥቶ ሁለት ደቂቃ ግምቷ እቺ ደቂቃ ዝም ብሎ የተናገረው መሰለኝ ግን ነገርየው ትክክል ያው አይ ተመለሶ መጥቼ ብር ወሰድኩ ከገባን ሮበር ከወጣ በኋላ ራሱ ይገባል ለምን አዎ ብርስ ያው 100 ብር ጣል መንገል ራሱ ተነስቶ ባንክ ነው የሚገባው አሁን የዘንድሮ ብር አይደለም 4 አመት እኮ ነው ታሊ ዘንድሮ አረጥኛ እኮ ለሻይ ነው ያወጣው ደሞ አይገባም እንዴት ነው ይገባል አሁን ደሞ ዛጭ ሆነ መስለኝ እነት ነው ለውነት ነው 50 ሁነት 50 ያው እና እሺ በቃ ሁነት ሁነት እሺ ሁነት እሺ ሁነት አሌክስ ኤቲኤም ማስገብቶ ኢምስታክስ ያረገበት ሲሄድ ቴክስት ደረሰው ተመልሶ ከሁለት ደቂቃ በኋላ ሲመጣ 2000 ብር ኤቲኤሙ ከፍቶልኛል ያለውን ማርቆስ ያሲኖና ጥላውን ፈነ እውነት ነው ብላችሁ አምናችሁበት አመን እውነት ነው ብለዋል አሌክሶ ያወራው ነገር እውነት ነው ውሸት ነው ምን ኤቲኤም ምን ይሰጣ መጀመሪያ ኤቲኤም ነው ካርድ ነው የሚሰጣ ካርዱን ስታነሳው ብሩ ሲመጣ ብሩ ቢቆይ ከ20 ሰከንድ በኋላ ራሱ ይመለሳል ወደ ውስጥ እንጂ አይበትንም ኤቲኤም እኮ ሁለቱም ነው ይቀሩታ እንዴ ነገርኩ ብር ሲስተሙ ሪሳይክል አርጎ ወደ ኋላ ነው የሚመለስ የጥልየ እንደዛኛው የምትጠቀሙ አይደለም ኤቲኤም የትኛው የቲ አጣው ደው
ለማንኛውም ሁሉ ለዚህ ሁሉ ለዚህ አምሶ አዳምጡኝ አዳምጡኝ ተቀደድ አሁን ሶሪ ማርቆስ ማርቆስና ጥላሁን በመንበርከክ ነበር አይደል ይሁት ፍልፍሉ አዲስ ያመጣው ነገር በማሸነፋቹ ምንድነው ያልከው ማልደረባ ቻን ናይ ነው ግሮም መኮንን ግሮምን እንደት ያለ እሺ ክብራን ተመርካቾቻችን ብታምንም ባታምንም ወደሚለው ፕሮግራማችን ነው እናልፈው እናመሰግናለን ክብራን ተመርካቾቻችን እስካሁን ባለው ነጥብ መሰረት የነፍልፍሉ የማርታና የአሌክስ ቡድን 2-0 እየመሯችሁ ነው አይዟችሁ አይዟችሁ ጥላሁን አይዟችሁ ወርክ አይዞ አሁን በቀጣይነት ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው በመጀመሪያ የምንጠራው የፍልፍሉ የማርታንና የአሌክስን እንግዳ ነው የምትመጣው እንግዳ ከሶስቱ መካከር ከአንዱ ጋር ነው ትክክለኛ ግንኙነት ያላት ስለዚህ ሶስቱም ግንኙነታቸውን ሲያወሩ እናንተ መስቀለኛ ጥያቄ ትጠይቁና ትክክለኛ ግንኙነት ከማን ጋር እንዳላት ትነግሩኛላችሁ ማለት ነው እንግዳዋን ማውራት አይቻልም የፍልፍሉ የማርታና የአሌክስ እንግዳ ቤተልሔም ግርማን ወደ መድረክ እንጋብዛታለን ቤተልሔም ግርማ እንኳን ደህና መጣሽ መናገር አይቻልም መጨረሻ ላይ ነው የምትናገሪው ፍልፍሉ አቤት ቤተልሔም ላንተ ምንድናት በሱ በሱ የራሱ ማርታ አንቺ ልጅ እኮ ነው ማርታ ቤተልሔም ላንቺ ምንድናት ቤተልሔም ለኔ ነርስ ነች የምትተዋወቀው ክሊኒክ ውስጥ ነው ልጅን ስታከምልኝ በቃ ክሊኒክ እሷ ራሷ አሌክስ ቤተልሔም ላንተ ምንድናት የጓደኛዬ ጓደኛ ናት የጓደኛዬ ጓደኛ ጓደኛ ስለዚህ ቤተልሔምን አሌክሶ የጓደኛዬ ጓደኛ ናት ብሏል ማርታ ደግሞ ነርስ ናት ክሊኒክ ውስጥ ልጅን ላሳከም ሲሄድ ነው ያገኘዋት ብሏል ፍልፍሉ ደግሞ በሶ ብሏል በጥብጣችሁ ትጀምሩት በሶ አዎ አዎ በጥብጣችሁ ሰው በሶ ይሆናል አዎ እንዴ ለምን አልክ ተሳስተህ አንድ ቀን እኔ ጋር ደውላ እኔ መሆኔን አወቀች በየጊዜው እየደወለች ተበጠብጠ ስለዚህ በሶ አልካት ማርቲዬ ነርስ ናት ስንት ዓመት ይሆናችኋል ከተዋወቃችሁ አይ አንድ ሁለት ዓመት ልጅሽን ታክማለች አዎ ምን መሰለህ ልጅ እጇን ተሰብራ ነበር ከሁለት ዓመት በፊት ሆስፒታል ረጅም ጊዜ ቆይተሻል በዛ እንተዋወቃለን አይ እየተመላለሰች ነው የምትታከመው እና ፋሻ ምናምን የምትቀይርላት እሷ ነች ስለዚህ በዛ በጣም መልካም ባህሪ ስላላት ተግባብተን ቀረን ለቤተሰብም ሆነ ቀኝ እጇን ነው ግራ ግራ እጇን የት ሆስፒታል ቅዱስ ያሬድ እንት ሩዋንዳ ጀርባ ህፃናት ክሊኒክ ይዛለ ቅዱስ የህፃናት ስፔሻሊስት ነው ጤና ታጋር ዶክተር ያሬድ የሚባል ራሱ በራሱ ስም ነው እንትናለው ክሊኒኩ ላይ ሩዋንዳ ኤምባሲ ጀርባ አመተምረት ከሁለት አመት በፊት አልኩ አንድ ሰራስ ክራስ ከምርሱ እንኳን አዋጡኝ አሌክስ ነው አሌክስ ምንድነው ያልኩ የጓደኛ ጓደኛ ማለት ነው የጓደኛ ጓደኛ ነው የጓደኛ ጓደኛ በእጮኛው ነው ባለቤቱ ነው ሴት ስትይ በሌላ ግሪክ ለምን ተዋወቀ ጓደኝነት አለ አፈር ለምን ተዋወቀች በሱ በጓደኛ ጓደኛ ማን ነው ጓደኛ ጓደኛዬ ነው ማን ነው ስሙ ሜሲ ይባላል ሜሲ የነን ኢትዮጵያ ኢትዮጵያ አዲስ አበባ አዲስ አበባ እሱ ስራ ሌላ ቦታ ሲሄድ አለ እሺ ና የቤቁጥሩ ትገባለ አብራሪ ባይ ፍልፍሉ ምንድነው የተሰበቱ አይ ሜስ ለስራ ምናምን ሌላ ቦታ ሲሄድ እንደሱ ሆኖ አይደለም አይደለም ጥያቄ እሺ ኖ ኖ ኖ እሱ እሱ ያሽቆለ እሺ ስንት ጊዜ ሆኗል ትውቃችሁ ከሷ ጋር ከሷ እሱ ጓደኛዬ ነው ብያለሁ ከሷ ከሷ ጋር ግን ገና 3 ወራችን ለመጀመሪያ ጊዜ ስትተዋወቁ ማ እሱ ይዟት መጥቶ የት ቦታው 22 22 እቺ ሊያረጋጅ ይችላል አዎ ሆቴል ውስጥ በረከ ፈለካን ሁለት ብለ ይችላል እኔ በቃ በሶ በቃ በሶ ይላል ነው ሆቴል ነው የደወለችልኝ ማለት የመጀመሪያ የደወለችልኝ
ቀኑን አላስተውስ እንደ ወሩን ወይ አመት ምረቱን ታቋል አላውቁ ሰልክ በተደወለ ቁጥር ወርና አመት ምረት አንጽ አይደል መጀመሪያ እንደው በሶ የበጠበጠች ቀን ትዝም ይልቃን ቀኑን አላስተውስ ከዛ በኋላ አለ ሰልክ ለማየት ተችላል በሶ ብዬ ነው ማርቲ በህክምናው ጉዳይ ብቻ ነው አሁን በጓደኝነት እንትተው አይ እኛ የተዋወቅነው እዛ ክሊኒክ ውስጥ ነው ከዛ በኋላ ግን እንደዋወላለን አዎ በቃ ኦሬዲ እንደ ቤተሰብ እንደ ፋሚሊ እቤት ትመጣለች አግብታለች አላቀ ተሽሮባት እናመሰግናለን ተነጋገሩና ወስም እየሰማናችሁ ተነጋገሩ እየሰማናችሁ ልንበርከክ ነው እሺ አሌክስ ጋር አንተስ ዛሬ ተተኛለህ አንተስ ቀጣይ አንተስ ቆይ ተነጋገሩ ማለት አሳማኝ በሆነ ነገር አሳመናቸው ማርቲየን ያገኘው አጥቷል አረ እሸት ነው እሺ ለምን ቦታው ስለ ብላ ቅዱሳን ካለበት እሸት ቅዱስ አረ በሶስ በሶስ በሶንቶ አረ ተበጠበጠ በሶንቶ ሊሆን ይችላል አጋጣሚ ነው እንደውም በብጥብጥ ሳይሆን በጭብጥ ከበሶ ውጪ ምንም ያወራው ነገር የለም ለምን መሰለ ሲግባቡ ፍልፍሉ ይበጠብጣል እንጂ ይበጠብጣል አዎ እነት እሺ ስለዚህ አሌክስ የኔ አንተ ማለት አሌክስ ጋር አሌክስ ማርቆስ አሌክስ ቤቴሌም ትክክለኛ ግንኙነት ያላት ከማን ጋር ነው ከአሌክስ ጋር ነው አሌክስ የጓደኛ ብሏል ማርታ ደግሞ ነርስ ናት ክሊኒክ ውስጥ ብሏል ፍልፍሉ ደግሞ በሶ ማርቲ እቺ ነገር ትክክለኛ ግንኙነት ያላት ማርቆስ ያሲኑና ጥላሁን ልፈነ ከአሌክስ ጋር ነው ብሏል ጥላሁን ልፈነ እንበረከካለው አው ያው ወጥቼ ልቆም ከመንበረከከ አይቀርልህም ሸት ከሆነ እንበረከካለው ውነት ከሆነ ደግሞ ጫብጫት አንድ ቸኮሌት ይዝጋለ እሱ ሰጥቻው ፕሮሞሽን መጀመሪያ አዘፋፈልንም ቆይ ተነዋል ለዛች ልጅም እንደሰጣ ለምስ ነፍስ ናት ስላልሽ እሺ ቁጭ በል ጥልየ ቁጭ በል ጥልየ ቁጭ በል አይ ኮበሌ ለመንበርከክ ነው ለሱ አይደለም እሺ ግሬ ነው እሺ ለማንኛውም እንደምን አለሽ ቤቲ እግዚአብሔር ይመስገን ሰላም ነሽ ሁሉ ሰላም ሁሉ ሰላም ከሶስቱ መካከል ትክክለኛውን ያወራው ወይ ደግሞ ትክክለኛ ግንኙነት ያለሽ ከማን ጋር ነው ለማላግስ ለጥሌላግስ ወይስ ለሰማችን ማንድ ነው እሺ ካሊክስ ጋር ያው ዋው ዋላ ጨብጣታል አሌክሶ ስለቤቲ ሊገረ ቤቲ የጓደኛ ናት በአንድ ቀን ውስጥ በጣም የተግባባንበት ነገር ትልቁ ነገር ኪነ ጥበብ ነው ከዛ ውስጥ አንዱ ግጥም ጽፋለች ያው ሰው እንደሞያውን የሚያወራው ሻላች እነት እና በጣም በነገራችን ላይ በጣም ጎበዝ ገጣሚ ናት ግጥሞቿን ማይቸው እኔ ባለኝ አቅም ነው እንስማው አንድ ግጥም እንስማው እንስማው የምትወጂውን ግጥም አቅርብልኝ ያ ስለኔ ጻፍሽ ይቀር እሺ በነገራችን ላይ ያው ትንሽ ለመጨመሪያል አሌክስ ያለው ጓደኛሞች ነን ያው ሴትና ወንድ ብዙ ጊዜ እንትን አይሆንም ግን ጥሩ እንጃ አ የህትነት የምናምን ማለት ነውና አሌክስ በሜስ መጣ እና ተገናኘ አሁን ደግሞ በአሌክስ ደግሞ ጥላው አንተመጣል እና አሬና ያሰሩ ባላል አይ መጣቸው ያው ነው እሺ ግጥሙን ታቀርብልን አንድ ብለ እሺ አይ ካለ ወነቴ እሺ ልቀጥል? አዎ ቀጥል። እሺ አጭር ግጥም ነች። እኔው በገዛ ጄን ቄው ነጻነቴን ዛሬ ማን ሊሰማይን ብጠይቀው መብቴን ጀርባዬ ላይ ቆሞ ሲሸልት ዝም ያልኩት እኔ የበረደኝ እሱን ስላሞኩት መስሎት ነበር ለካ ሞኝ ይሆንኩለት እሱ እንዲመራኝ ስለፈቀድኩለት ነጻነቴን ነፍጎ ባሪያ ሊያደርገኝ በጄ ሰጠውትን በእጁ ሊያስለምነኝ አሁን ቸኮሌት ነው አሁን ቸኮሌት አሁን ተጣጥቆ ግጥሞች ናቸው በርቺ በሌላ ጊዜ እንደምንገናኝ ክብራትና ክብራን ተመልካቾቻችን በፕሮግራማችን ዘና ያላችሁ እንደሆነ እናምናለን ጥላውን ልፈነ ባስገኘው ነጥብ 2-1 ሆናችኋል ፕሮግራማችን ይቀጥላል አሁን ተመለሰን ወደ ዋሽውንዴ እንመለሳለን ያሲኖ ወይ ታሪክ ንገረን
ማለት እንትን ይለኛል ያው ስሜቴን ይፈነቅሏል ጣፊያ መሰንጠቅ ታሞ አስተማሚ ነው የነበርኩኝ በአጋጣሚ ደግሞ ሀገራችን ላይ ፖለቲካ ረብሻ ነበር እና መንገድ መዘጋጋት ነበር ከቃሊቲ እስከ ጥቁር አንበሳ ድረስ ተሸክመው አኪም ቤት አድርሾ መንገድ ላይ ጄል ያር አይዞ አይ ኖ ይሄ ነገር እውነት ሊሆን ይችላል ውሸት ሊሆን ይችላል ስለዚህ ይሄን ነገር ምናረጋግጠው ደግሞ መስቀለኛ ጥያቄዎችን ጠይቀን አሳማኝ ሁኔታ ካገኘን በኋላ ነው እውነት ይሁን ውሸት ይሁን መወሰን ያለብን የጣፊያ መሰንጠቅ ነው ይዟቸው እየመጣ እጁ ላይ ነው ያረፉበት እውነት ሊሆን ይችላል ውሸት ሊሆን ይችላል መጀመሪያ ጠይቁት ከመወሰናችሁ በፊት መቼ ነው ማለት አመተ ምህረት 2008 ላይ የረብሻው ግዜ ረብሻ እድሜያቸው ስንት ነው? 85 ና አሳዳጊ 2008 እኮ ምንም ረብሻ የለም የግል ነበር የምትጠብጠው ረብሻ ነበር ነበር 2008 መጋቢ አራት ላይ ከፍተኛ ያረፈ ነበር እንደ ኃይለኛ ሰው ሁሉ ሞቷል አረ ዲያሊስ ማን ገፈሰርቻል ምንም ለነገር እሱ ልጠይቀው ፍልፍሉ ያን ጊዜ እንደ ተመቷል በስናይፐር ኬት ነው ሪፈር አልሞት ብሎ ቆይ ተለየቀ ቆይ ከደብረዘይት ነው ከደብረዘይት ሪፈር ተባለ ምን ሆስፒታል ጥቁር አንበሳ አየር የጻፉ አየር ኃይል ሆስፒታል አየር ኃይል ሆስፒታል አየር ኃይል ሆስፒታል ደብረዘይት አየር ወታደማቸው እኔ አጋጣሚ ምን ኖሮም እዛ አካባቢ ስለሆነ ያሲሎት ታውቃለህ ደብረዘይት እዛ ቅርብ ያለ ሐኪም ቤት አስገባ ነው ሪፈር ተባለ እዛ በኋላ መጣን እስከ ቃሊቲ ቃሊቲ ስንደርስ ያው መንገድ ዝግ ነው ያለኛ አማራጭ ካምፑላንስ አስወርጄ ተሸክሜ አፌ ራሳቸው ነው በሰው ጣፊያ ነው እንደምትኖረው ፍልፍል እሺ ጠይቆ ጣፊያ ንቅለ ተከላ ልታረግ ነበር ይሰነጠቃል ጣፊያ እኮ ንቅለ እና ልታሰፋ አይደል ከመናሪ መጨረሻ ጣፊያ በባህሪው የመጨረሻ ደረጃ ደረሰ የሚባለው ከተሰነጠቀ በቃ ሳይደርሱ ነው የሞቱት በቃ እዚህ ላይ ማርቆስ በዚህ ላይ ያም ጋዘልካቸው ያብሳቸው ሹሹ ምናምን አልካቸው እሺ እዚህ ላይ እንዳረኳቸው ካምፑላንስ አውርጄ ነውና አረ እኔ ወስኛለሁ ስለዚህ ተነጋገሩ ምስማቸው ሙቶ ቃል እንደዚህ አይመስልኝ ዝበሩ ጥላውን ዝበሩ አይደለም በእንዲህ ያብረሻቸው ውሸት ነው እኔ ትክክል ይሁን ጥላውን ዝበሩ አውሩ ምስማቸው በተአምር አያቱን አዝሎ ሹሹ እያለ ጣፊያ ተሰንጥቆ አይ ካምፑላንስ አውርዶ ተማት ምን አይነት እና መጀመሪያ ደግሞ ውሸት መሆኑ ደግሞ ቁጭ ማለት ነው ስሜታዊ ለመሆን አክቲንግ ነው ኧረ የለም የኪነ ጥበብ ነው ማለት ስለዚህ ኧረ አዳዳ ጣፈሽ እኔ ጥሩ ልጅ ይመስለኝ ግን ያው እውነት ከሆነ ይቅርታን ጠይቀዋል ያሲኖ ከደብረ ዘይት አየር ኃይል ሆስፒታል ሪፈር ተጽፎላቸው አያቱ የጣፊያ መሰንጠቅ ደርሶባቸው የመጨረሻ ሪፈር ተጽፎላቸው ይዟቸው እየመጣ እንዳለ መንገድ ላይ እጄ ላይ አርፈውብኛል በጣፊያ መሰንጠቅ ጀርባይ ሌለ ጀርባይ ያው ጀርባ ነግረውሃል ግን ሞት ቆሉ ለማንኛውም ተለይተው አንተን አውጣፈም ሰነጥቅ ወይ ናቲ ከጨካኞች ጋር መኖር ይሁን ለማንኛውም ያሲኖ ያለው ነገር ፍልፍሉ ማርታና አሌክሶ ውሸት ነው ብለዋል ያሲኖ ያወራው ነገር እውነት ነው ውሸት ነው ወይ እስክሪኑ ራሱ እንዲይዳል ውሸት ነው ውሸት ነው ባይ
ተስማም እኔ መጀመሪያው ነው መስለኝ ነበር ያሲኖ አው አው ለምን መሰለ ያሲኖ አንድ አንድ ጊዜ አቀራረብ ስታይሉ ለየት ያለ ስታይል ስላለ እንትን ነው ውሸት የመሰለ ካየራይ ቃሊቲ ሲል እኔ ሱዚኪ መኪና አንተ ቆነ ደግሞ አስፈገርኩ አንተ ነህ አስፈገርኩ አሁን ማርቆስ ምንም ትላላለ መጨረሻ ላይ በሶፍት ብቻ ነው ትንሽ ልጅ ብሎ ተደብቆ ሶፍት ያቀበለው ጥላሁን እኮ የባሳው አስበል አስፈገርኩት አስፈገርኩት አዝኝልታ ግን ይሄ ነው ምን ያነድ አፈላውን አንተ ነው ራሱ ራሱ ያስፈገረው ጥላሁን ልፈነ እኮ ጣፊያ መካከር ሶፍት ራሱ ይሁን ራሱ ያስፈገረው ይሄ መጀመሪያ አንቺ ማቆም ነበርበት በቃ የሆነ ታሪክ አለ ብለ አበዛው አዘኑን አበዛው ምናምን ምናምን ሲገ ውሸት ነው አልኩኝ ምን ነው መጀመሪያው ላይ ማለት ነው ያሲን የሆነ አያታል አፈት ዘነጠቀ አይ ጣፊያ ግን ዘነጠቃል እንዴ አይሰለ አፈ ማለት እኮ ኦሬዲ ፓንክራስ አረ አይ እሱ ጁስ ሆኖ አጠይቀም እንዴ አይ ፓንክራስ ጁስ ይባል ሰምቶ እኮ አ እሱ ጁስ ሆኖ ስለማንኛውም ጣፊያ ይሰለ አይሰለ አረ ዘነጠቀ ይችላል አይ ነገር ግን ስማ አይ ማርቆስ እንት ሲሰለጠቅ እንደዚህ ነበር ለጣፊያ ግን ምን ነው ዝማ አለ ሲሰለጠቃ ማለት ስማ አይደለም ከአባይ አገልግልጋ ቀጠሮ ያዝ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል እሺ ማርታ ታሪክ ንገሪ ከዛ በፊት ግን 3 ለ1 ሆነዋል 3 ለ1 3 ለ1 ማርታ ታሪክ ንገሪ ቀረጻ ላይ ነበር አንድ የቴሌቪዥን ተከታታይ ድራማ እየተቀረጸን ይያለ ካራክተሯ የኔ ካራክተር ትሞታለች ስለዚህ በመቀስ ነው ወቅታም ትገላለች እና ስንታገል በቃ በጣም ትገላለው በመሃል ተሳስተን ጀኖጋች ከዛ በጣም ብዙ ደም ፈሰሰኝ ረጅም ሰዓት በጣም በቃ የነበረው ክሩ ሁሉ ተደናገጠ እና ስራው በዛ ሰዓት ቆሟል ማርታ እንግዲህ ያለችው የአንድ ገጸ ባህሪ የምትሞትበት ገጸ ባህሪ ነበር ስለዚህ ያንን የምትሞተው ደግሞ ተወቅታ ነው በመቀስ አጋጣሚ በተፈጠረ እንትን የምር ተወጋሽ ብዙ ሰዓት ደም ፈሰሰሽ ታይቋል ፊልሙ ምንድነው ፊልም ነው አይ ተካፈ ድራማ ምንድነው የተገፉት ከዛ አለቀ ቀረጻው አይ ትንሽ ቆይቶ ተጀመረ ቀረጻ የተወጉት ሆኖ ከዛ በኋላ እጅሽ እንዴት ሆነ በጣም አመመኝ ቲታኖስ ተወግቼ ምናምን ነው ማለት ቀረጻውን ጨርሼ ከሄድኩ በኋላ ክሩ ይዞኝ ሄደና ቲታኖስ ተወግቻለሁ እኔም ሰፈር አካባቢ የት ገርጂ እንትኑ ከዚህ ላይ ተነቅሎ መቀሱ ተነቅሎ ቲታኖስ ተወግተሽ ስራው ቀጠለ እኔም ብለው ተሰፋ አይ አልተሰፋ እስ በምን ቆመ አልኮ ምናምን ተደርጎ ማለት እንትኖቹ ምንድነው ክሊኒክ መሰፋት የለበትም ማለት ከዛ በኋላ ሲያሳይ ጭረት ነው እንዴ ምንድነው አውጥቀማለ ወጋት ወጋት ነው ጭረት ነው የ ተወጋሽ ወይስ ተጫ አይ ተወግቻለሁ በደም ተስነስተ አረ ደማልቆ መወጋት ማለት ነው እንደዚህ ማለት አይደለም ደማልቆ ማለት ቃል እጅ ደማልቆ አዎ ደማልቆ ስርቁ ተጎዳ በምንድነው የቆመው አይ በኋላ ደሙ ቆሞ እኮ ከዛ ስራው ቀጥሎ ነው ሄጄ እንትን ያልኩት ኦኬ ምን ላይ ነበር ማርቲ የኔ ጥያቄ ነው ጨርቅ ከተጠቀለለ በኋላ ከሰራሽው አሁን ካራክተሩ ኮንቲኒቲ ይበላሽ ጨርቁን አውልቀሽ ነው ጨርቅ ተጠቀለለ ተደረገ ጨርቅ ተጠቀለለ በፕላስተር ነው ያደረገው በፕላስተር ነው ውስጥ እንትን የነበረው ከዛ በኋላ ግን እኔ ሲሻለኝና ስረጋጋ እኮ ነው ቀረጻ ይቀጠለው ስለዚህ ከዛ በኋላ ነቀሽ እጅሽ ማለት አይ ራስ ያለ አይ ራስ አናልስ አንተ መዳፍ የምታነበው ነገር እጅሽን አሳዩ መጨረሻ ላይ ብጨብጣታ ይሻላል ከውጤቱ በኋላ እሺ በእግር መንገድ የምጨብጣ አ ወጊዋን ግን ማን ነበር ይሳተፍ እሱ ድራማ ማን ነበር ይሳተፍ ህይወት ጌታውን አርቲስት ህይወት ጌታውን አድማሱ የወንዶች ጉዳይ ላይ ያለው መች ነው አንድ ሁለት አመት ይሆናል ሁለት አመት ማን የወጋች ማን ነው ስሙ ህይወት ቦታ የት ነው ቀረጻው ቦታ ላይ የት ሸፈሩ ጣፉ የካራክተር ስም ነው ናና ናና ተነጋገር እየሰማናችሁ
እንዴ ጎንደር ተመትቼ ከፋኔ ወደኩት እንደማለት ደምስ የሴት ልጅ ሱስ ጣባሳ እንኳን የለው እንዴ ደሞ በፕላስተር ነው ታሽለኝ መጣ ቀደዳ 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 ይባል በትረቃ በትረቃ አስተካክለላታ በደም ማን እንደምንበረከክ ደሞ ይሄንን ማንም ቀደዳ ማለት መጀመሪያ ውሸት ነው ብሎ ያስረዳው ማለት ሶስታችን ሐላፊነት ማን ይወስዳል ሶስታችን ክቡራትና ክቡራን ተመልካቾቻችን ማርታ በስራ ሰዓት ላይ የምትሞትበት ገጸ ባህሪ በመቀስ ነበር ባጋጣሚ በተፈጠረ ችግር እጇ ወጣ ደም የፈሰሳት ከዛ በኋላ አድርቀውላት ስራይን ቀጥ ይያለው ያለችውን በልበሙሉነት ማርቆስ ያሲኑና ጥላውን ልፍነና ማርቆስ እንዳውኑ ተግባብተው ያቀብ እንዳውኑ ተስማምታቸው አጣ ውሸት ነው ብለውታ ማርታ ያረችው ነገር እውነት ነው ውሸት ነው? ወይ እውነት ነው እውነት ነው? እውነት ነው እዛው ተስተካከሉ እንደዛሬ ተስማሙ ሳትስማሙ ነው መኖር የምትችሉት ማለት ነው። በርኪ ለምን ደውታል በግር እንደዚህ ባንበርካ ግን አንድ ጊዜ ተነስ እንዴት እንደሽውርከች ተጋና አይዚ ነው ምን ቆመው እንዴት እንደሽውርከች ተጋና ሳንስናገር ታሪኩን እንደቀልድ አርግኝ ነው ወሮባት አይደለም ጣባሳ ነው ይሄን አሁን ይሆነ ይሄን ጣባሳ አይደለም አንድ ተበርክታችሁ ታውራ ለፊልምካችሁ ታውራ ተበርክታችሁ ታውራ አይ በቃ ይቅርታ አርጌ ለደሞ አይ ቁጭ ታስረጃናል እሺ ቁጭ በሉ ሰው ጣፎ ተወክቶ ገርጂ ተከማ ለማንኛውም ማርታ እውነት ነው ብላለች አይመስልም እንትም ማርታ ንገሪን እውነቱን በነገራችን ላይ ልክ ናት ይወላችሁ የዚህ የጨዋታው የጌሙ ባህሪ የምታወራው ታሪክ እውነት ከሆነ ለምትጠየቀው ጥያቄ አሳሳች መቶች የመለስ መብታል ማለት ሰዎች እንዲጠራጠሩ አድርገ ማለት ነው አሁን እሷ አንን ነገር ነው የተጠመቸውና ለማንኛውም ጥያቄ ጥያቄ ተፋብኛል ቆስ ይቀስ ይያልኩ ነበር መመለስላችሁ አውቄ ነው ታሪኩ ነገር እስቲ እውነተኛ ታሪኩ የተገፉት ተከታታይ ድራማ ዴስቲቪ ላይ የሚተላለፍ ነው ከዛ እኔና አርቲስት ህይወት ጌታውን ነን እዛ ቦታ ላይ የኔ ካራክተር ትንሽ አይምሮዋን የሚያማት ካራክተር ነች እና ባሏን ቀምታት ነው ባሏ ከሌላ ሴት ጋር ሊጋባ ዝግጅት አዘጋጅቷል እሷ ግን የሚመስላት የሷ ሰርግ ነው የኔ ካራክተር ከዛ በኋላ እቺኛው ካራክተር ደግሞ ያው ሌባ አይደለች አሁንም እንዲታማም አታምናት በቃ አሁንም ተቀማኛለች ባሊን የሚል ነገር ስላላት በጣም መጣላት እና አጋጣሚ ወደ ቤት የተመለሰችው ከሆስፒታል ሆስፒታሉ ለጊዜው ሊታደስ ነው ተብሎ በግል ነርስ ነው ቤት ውስጥ ምትንከባከባት ያቺ ነርስ ደግሞ የሰርጉ ፕሮግራም ገርሟት ታሪኩን ስለምታቅ በመስኮት ስታይ ተደብቃ ወጣ ነው እንትን የምትለው ከዛ ሄዳ ሰርጉን ትበጠብጣለች በቃ በተጋበዙት በተከበሩበት ሰው ፊት የኔ ሰርግ ነው እንዴት ሌላ ታገባለ ይያለች በጣም ነው የምትታገለው ከዛ እንደምንም ተብሎ ነርሷን መጣ ምናም ያስገብቷት ያባልየው በጣም ነው የሚያዝንላት ምክንያቱም ሀብቱ የሷ ነበር እሱ ሀብታን ወርሶ ነው ሌላ ሴት ያገባ ነው አረጋግቷት ምናምን ሲመለስ ቺንጓ ተመጣለች ስትመጣ በጣም የምትናደደው የእናቷ የሱ የእናት ስጦታ አለ ካባ ያንን ካባ እቺኛው የታማማ የኔ ካራክተር ለብሳ ታገኛታለች አምጪ እሱ የኔ ነው ሲባባሉ በጣም በቃ ለምዚህ ጋር ነው ወክታ የምትገላት ስንታከል እዚህ ነው ጋች እንኳን እሱ ጋር አረገችው አይ ታባሳው ግን የለም እስካው የለም አለች እቹት አለች ጣላው በነገር ለማረጋገጥ እስቲ አሳይ ለዚህ ነው አላሳይ ዙም እናመሰግናለን ጋር ይያረጋ እስካሁን ባለው ውጤት መሰረት የነፍልፍሉ የነማርታና አሌክሶ ቡድን 4-1 እየመሩ ነው። 4-1 እሺው በነገራችን ላይ ለተመልካቾቻችን ማውራት እንፈልጋለን። ኪነጥበብ እስከ መስዋዕትነት ድረስ ይጠይቃል። እኔ ባንዶ ላይ ከክሊፕ እየሰራው በድንጋይ ላይ በግንብ ላይ ስሮጥ ወድቄ አንድ ሮያል ግሬን ታምሜ ተወድቄአልና ብዙ አይነት ነገሮች ያጋጥማል። ይሄን ያህል መስዋዕትነት እየተከፈለ የሚሰራ ስለሆነ ሙያችንን እንድታከብሩልን ይሁን። እናመሰግናለን ጥላሁን ልፈነ በቀጣይ ወደ ብታምንም ባታምንም እናልፋለን። ምን ነው አይ የቶጋችሁን ካላሳያችን አናምንም
سامي سامي يا تشرى ايش تراون الفن سامي ميكانيكي نو ماكينهين يسرال اهون متطيق يشال لماننيو سامين ماركوس يا سفر يلج نو قلم قبي نو انت سرا برن نسرالن بلوان ياسينو يا دبرزيت لج نو بلوان طلاون الفن دمو ميكانيك نو بلوان سلازي سامي كمانغا تشكرنا غادي نيرس اندالو طيقوت كو ها ييت ياسين باي ييت هاجر لج يا دبرزي ለምን መጣ? አይ ዶንት ኖ ዚለ ምን እንደመጣ አላቅም ግን ደብረዘይ ነው ማቀው ዲታለል መጣለል ማርክ ማርክ የደብረዘይ ልጅ ነው ዲጄ ነው ችግር የለም ኦኬ ዲጄ ነው ነው ልጅ ነው ነው ዲጄ ነው ማርክ የምንድን ነው ስራው አልከኝ ቀለም ቀብ የእንጨት የእንጨት ቫርኒሽ ምናምን ቀለም ቀብ አዎ ሙያው አዎ ቫርኒሸር አዎ ቫርኒሸር እሺ ያው መኪና ላሰራ ሲሄድ እሱ ጋር ይሰራል በሳምንት ስንት ቀን ትሄዳለህ? እንትኑ ጋራጁ ያክስቴ ቤት ነው እና እዛ ጋራጁ ስለሚሰራ እሷ ጋር ሲሄድ መኪናዬን ያስተካክልልኛል። እሷ ቤት ሲሄድ ነው የሚበላው? አራት አምስት አመታችን ነው። አራት አመት ምን ላይ ነው ሙያው? ጋራጅ ብዙ አይነት አለ ምን እንደም ይሰራ? እግር ነው የሚፈታው? ልጅ ነው የሚገርዘው? አይ ጋራጅ ምን አይነት አለ? ኤሌክትሪሻን አለ? መካኒክ? ኤሌክትሪሻን አለ መካኒክ? የከባድ መኪና ይቀላል? የትንሽ መኪና አንተ ከባድ መኪና ነው እንሰማ? አይ ተሳ አክ ተወስም ተነጋገሩ ፈአድ ተነጋገሩ የሱ እንግዲህ የማ እጁ ጋር ሰራተኛ ቢሆን እጁ እንደዚህ ይሆን አታዩም ጠይሞ ነው ጥፍሩ አይ እስቲ ጅ አይደለም ያው ሰራተኛ አይደለም ቀለም ቀቢ ነው እኔ ይወልድ ማርቆስ እናተ ጥላውን መካኒክ ለምን ጥላውን መኪናው አድራሻውን ጋራጅ ያርገችው ሷል እነቱ አሁን የት ነው ሲባል ጋራጅ ነው የሚል ስለዚህ በቃ ስለዚህ ጥላው ለምሳሌ ያሲን ቶ ያሲን ቶ አየር ማረፊያ ላይ ነው በጣም ያስፈግራል እሄ ስራው ላይ ታቹ ያወቃችሁ እኛ መካኒክ መሆን አዎ ኤምአርአይ ግን መካኒክ አይመስልም እጂ አይመስልኝ ነው ነው እኔ ቀለም ቀቢ ነኝ መሰለኝ አይ አይደለም ያን የራሱ ያለ ሰራተኛ ምሳሌ ተፈሳምናችሁ እሷም እኮ ንገር አይደለም አሁን የጋራጅ ሰራተኛ እጅ በደንብ ጥቁር ነው ራሱ አይለቅም ሲታጠቡት ብዙ ጊዜ ዘይት ምናምን ነው ዘይት ምናምን ነው እቺ ጋር ጥፍሩ እንደዚህ አታይም እንዴ ስለዚህ በቃሽ ተስማርቻለሁ አይደለም ለምን ማርቆስም ሰራተኛውን አያመጣም ደሞ ዘንድ አይ አይ ቀለም እኮ ነው ያለችው እሷ ማርቆስ እኮ ማርቆስ ስራው ላይ በቃው ሸጋራ ሰራ ወስለናል ጠላው አሌክስ ማናልክ እደ ማርታ ጠላው ፍልፍሉስ ጠላው ሳሚ ትክክለኛ ግንኙነት ያለው ከጠላሁን ጋር ነው ብለዋል ሳሚ እንደምን አለ ይገራጭ ተናገርልኝ ተናገር በእናት አሸማቀል ተናገር ሳሚ ወይኔ ሳብ ደዚኖ ማጓጓ እንኳን ደና ቆየ ሰላም ነው ከሶስቱ መካከል ትክክለኛ ግንኙነት ያለ ከማጋ ነው ከጥሌ ጋ ይሄው ናመሰግናለሁ ሳሚ ከሰዓትም መጣለሁ ተባላችሁ አይ ለመሰለ ሸኛለን ሳሚ ሸኛለን እድለኛ ክብራትና ክብራን ተመርካቾቻችን እስካሁን ባለው ነጥብ የፍልፍሉ የማርታና የአሌክስ ቡድን 5-1 እየመሯቸው ነው 5-1 በነገራችን ላይ በጣም ስለራቀ ነጥቡ አንዴ ተመርካቾን እና እነሱን አዝናኑና ነጥብ አሰጣቸው አረን ሰጣቸዋል አይ እኛ ነጥብ የምሰጣቸው ካዝናኑን ከተመልካች ጋር ሆነን እንሰጣለን ስለዚህ ተመርካቾች አዎ ዘጣለ ወያን ዘጥምበት በነበ ኮሚቴ ነው የምትሰጣለ አላሳካን ካላዝናና ግዜና ግዜ ሰጣለን ብለዋል ተመርካቾች ናችሁ የምትወስዱት በጥርጫባ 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 ለማንኛውም ቀደም ትምርት ቤት ውስጥ ነበርና አይደል የልጅነት ግዜ ጨዋታ
በጣም ይላል በደስታ ሰዮ ማክሰኞ ደባካ دمت زي ان دزي ما تشوها يتشالم زاو كندا تيجوها له اوكي كوفانو تكفتو له كوفانو كفتو ناوردي ايه من دنو يو نو ان كندا اگر است يالو ممار يفلغو ممار لالچالو gift يازغاچو دفتر نو دفتر اوت وات ايه اسم منو يو نو اني كندا اگر يالو ملبس يفلغو ملبس لالچالو يتزغاجي لبس نو غلط سيدرك طور مسارع بومب كلاش منام منام ايه اسم منو يو نو اني كندا اگر يالو متكوس يچالو متكوس لالچالو ونا ያሲንዬ አሪፍ ነው በጣም ነው የሚያምረው ከዛ መተኮስ ላልቻሉ ብሎ እንደገና ሌላ ግልጥ ሲያረግ ሴት ብትሆን እሺ አባታ ምን ላልቻሉት ልጅ ያላወራ ያሲን አልጨረሰም ቀጥል ደምዬና አቦ ደምዬና አቦ ደምዬና አሮ ደምዬና አቦ ትልዬና አቦ ተመርካቾቻችን ስንት ይሰጣቸው? አረ አንዱን ያምጡት። አረ ስንት ይሉና አቦ ስንት ይሰጣቸው ተመርካቾች? እሺ 3 እንደራሴው ዝም ብላ አትበል። አራት እሺ ሁሉንም አሰለም ለሴቶች ቀድሚያ 3 እሺ አንቺ ላግኝሽ ሙሉዎች እሺ አዎ ስንት ይሰጣቸው? አይ ሚጣይ ሚጣይ ስንት ይሰጣል? 2 3 እሺ አዎ 3 ማርታ ፓሰዋይ ፋንድ ያለው ሰው ማርታ አንተ ጥሩ ልጅ ማርታ እንዴ ያልከበላት ቋንቺ ነው ማርታ የማይጠቅም ነገር ከሚይዙ አንዱን እኛ ጋር ያምጡት ለማለት ነው የተመርካች ከፍተኛው ነጥብ 4 ነው የናንተ ደግሞ ዝቅተኛው ነጥብ 1 ነው ስለዚህ በአራት እና በአንድ መካከል ስንት ነው ያለው? 0 ጉዳይ 3 አሽ ለማንኛውም 3 ነጥብ ስለዚህ በተመካከል 3 ነጥብ 5 ለ4 ሆነዋል 5 ለ4 ያው ነው ስለዚህ ነጥብ ባታገኝም እንኳን ጥሩ ከተጫወትክ ነጥብ ታገኛለህ ማለት ነው 5 ለ4 ሆነዋል ማርቆስ እዛ ተው አይ ነጥብ ላጡ ነው የሰጠው ገብቶኛል ለዚህ በነጥብ ተጠብቀኝ ሰቃይ ወይ ወሳጭ ነው የሰጠው ነጥብ ለተቸገሩ
ነጥብ ሰጠናቸዋል። ማርቆስ ታሪክ ነገር የውጭ በር ያሸኩኝ ሞባይሌን አብራሽጌ በር ታምቡራ ታበር የሚባል አለ አይደል? እሱን ሳሽግ ይታሸጋል። አብሬ ሞባይሌን አሽጌ ስልክ። ክብራን ተመልካቾቻችን ማርቆስ ከኮሜዲ ውጭ ኮሜዲ ነው እንደሚሰራ ይታወቃል። እንጨት ስራም ይሰራል። ስለዚህ ይሄን ነገር ያደረገው እንጨት በመትሰራ ሰዓት ይታሸጋል። እሽግ ላይ አብሬ ሞባይሌንም አሽጌዋለሁ። መስቀለኛ ጥያቄ ታይቀስ ማርክ ታውቂያለሽ? ማርክ አትወስኑ፣ መጀመሪያ አትወስኑ ጠይቁት። ማርቆስ ሞባይሏ ምንድን ስማርትፎን ነው ወይስ ያቺኛዋ? ያቺ በስቲኪኒ የምትጠቀም ኦኬ። ትንሿ ትንሿ እችን ስል ምን ትዝ አለኝ እዬ፣ ሁሌ አንዳንዴ ሳምንት ስልኬን ይሰርቀኛል ሌባ እና ሲያስቸግሩኝ እቺ ትንሽ 800 ብር ምናምን የምትሸጠው ትንሿን ስልክ ገዛው እና ልክ ሌቦቹ ሲመጡ አየሁ ስልኬን አፌ ውስጥ አድርጌ እስቲኪን ያዝኩ። ፍልፍሉ ሲል ዛሬ ደግሞ አትቀም ልትሉኝ ነው? ስል አፌ ላይ አልተደውል ጥዝ ሲል ያውላችሁ እና ማርክዬ እሷን ስልክ ይዤ ቦሌ እኔ እሷን ስልክ ይዤ የትኛዋን የፍልፍሉን ስል እሷን ስልክ ይዤ የታሸገችዋን ቦሌ ሀብታም ልጆች ጋር ሆኜ እዚህ ወደ ቦሌ ማተሚያ ቤት ጋር ማኪያቶ ልጠጣ ብዬ ደና ደና ስማርትፎን ይዘዋል እኔ ይዤ መጥቼ ስልኬ የኔ እንዳጋጣሚ ጠራችና ጭር ብላ ሄሎ ብዬ ከደወልኩ በኋላ ጠረጴዛ ላይ ቁጭ ታረጋ ሴቶቹ ማርክዬ ወይ የት ነበር ምኑ ቤት ያሸከው ቤት የራስህ ቤት በር እየሰራ አዎ እንጨት የራስህ ቤት እየሰራ ነው አይ ለሰው ነው በር ለሰው በር መታሸጉን በምነው ከሁለት ቀን በኋላ ጮች በሩ አልተገጠመ በሩ ሳይገጠም አዎ ከሁለት ቀን በኋላ ነው ጮቹ ስጮህ ሰማሁት እዛ ትንሿ ይሄን ያህል ሰው ጠልቶሃል ሁለት ቀን ካልደወሉለት ነው ግን ያልገባው ነገር አለ ማሸግ ስትይ ታምቡራታ በራ ካልሆነ ያስከፍልሽ አፓረንት ነው ታይሽ ነገር አይ በር የታሸገ በር ማለት ወደ መኝታ መግቢያ የለም እንዴ ታምቡራታ እሺ አይ የተባረከ ታው መኝታ ቤት ሲባል ላሳይሽ ይላል እንዴ አይ ማርቆስ ከፊት ነው ከኋላው ግን ሁለት ቀን በምን ስልክ ተጠቀምሽ ማለት ነው ወደምን በቃ ስልክ አልነበረም ስልኬ ጠፋ ብለሃል እየፈለኳት ነው ሁለት ቀን ስልክ ከጠፋ እንዴት ቴሌ ሄዳ አላዘጋ ወይ ሌላ ነበር እዛው እንደጣልኳት ስለሰራ ሁለት ቀን እየቀመልክ እዛው ስለምታውቅ ሁለት ቀን አንድ ቤት ውስጥ እየፈለክ ነበር ጠይቁት እኔ ወሰንኩ ወሰው ጉዳይ ማርቆስ ሞባይልን እንጨት ስራ እየሰራው አብር ያሽጋታለው ከሁለት ቀን በኋላ ሲጠራ ነው የሰማው እሱንም አንተ አይደለም የደወልክበት እኔ አይደል ሌላ ስለዚህ ማርቆስ ያወራው ነገር እውነት ነው ሸት ነው መጀመሪያ ሰራው ግን ደቆርቁር ነው እኔ ግን እውነቱን መሰለኝ ሲያወራ በቃ ካፍክ እኔ ደግሞ ይሄ ታሪክ እውነት የሚሆነው የጥለው ስልክ ቢሆን እንዴ ስልክ ጠፍቶት እሱ እንደጨርቁ ነው የሚጥለው እኔ አቀዋለሁ ግን ማርቆስ በዛ ላይ ሁለት ቀን ቻርጅ የለውም እንዴ ሁለት ቀን በኋላ የሚጠለው ቢያንስ እንኳን እንጨት የሚያሰራ ባይኖር ኮሜዲ የሚያሰራ ዛሬ የነሱን እምነት ተንበረከካል እኔም በረከካለሁ ለምን ውሸት ነው ስልኩን ጥሎሱ ከዛ ከወርክሾፑ ማይወጣ ታሽጓል በር ውስጥ አለ እኮ አይወጣ ሁለት ቀን ቻርጀርስ ቻርጅስ አለ አይወጣ ምንድነው አውቀዋለሁ ምን አላችሁ እውነት እኔና ማርቲዬ እውነት ብለናል ማርቲዬ ለምንድን ነው የራስሽን አሳማት አይደለም እሷን እቻለችው እሺ ሰባይ ማለት ማርቲዬ እውነት ለማንኛውም ማርቆስ ያለውን ነገር ሞባይሌ አንድ ላይ እንጨት ላይ አሽጌዋለሁ ያለውን ነገር ፍልፍሉ ማርታና አሌክሶ እውነት ነው ብለዋል። ማርቆስ ያወራው ነገር እውነት ነው ውሸት ነው? እንደው ዛሬ እውነት ነው። አይ አሁን ለማውራት ከስተው ጋር ሰው እውነት ነው ሸስ ያወራ። ለምን ሁለት ስልክ ነው ያለው ማርቆስ? በአንደኛው ይጠቀማል። ንገረን እስቲ ታሪክ ብሎም ፍልፍሉ በጣም ቆይቷል። በርግጠኝነት ሃና ማርያም የሚባል ከሳሪ ሳልፎ ነው ደንበኛዬ ካሜራማን ነው እንዳጋጣሚ የውስጥ በር ስራልኝ ያለኝና እየሰራው በርግጠኝነት ሸሚዝ ውስጥ እዚሁ ስለነበር ማድረጋት ትንሿ ስልክ ነች እየሰራው ወድቃ ገብታለች ከዛ ኮላ ደግሞ ወዲያው ቀብታችሁ ቶሎ ነው የምትሸፍኑት ንፋስ እንዳይገባው ቀብቼ ለካ ዱብ ብላ ወድቃለች ካሸኩ በኋላ በሞርሳ ይታሰራል
ሁለት ቀን ታርሶ ተፈቶ ግርግዳ ላይ አድርገ 33 10 7 ቀን 5 ቀን ትቆያለች ቻርጅ ባለ 3 ወራት እሺ ከዲዲዲን ትላለች አሁን ፈልጋታል ዲዲዲዲና ዝም ብዬ እንደዚህ እንደዚህ سنናርጋት ለሁለት ውስጥ ቋቋ ቋቋ የሚል ነገር ነበር ሁነቱም አሽገር እና ላውጣው አላውጣው አላውጣው ኦኬ ሲም ካርዱን ቀንትራልከው እሷን ማውጣት ማለት 1000 ምናምን ብር እንደገና መበተን ስለሆነ እዛው በጣም ያወራ ታሪኩ ማለት ነው እኔ በምን እንደማቅታቀለ አሁን ብዙ ጊዜ ሲያወራ ትክክለኛ ኮሜዲ እንደሚያወራ በቃ ያንን ትወናውን እንደሚያወራ ያስተውቀበታል ያሲኖ ሲያወራ ማርቆስ ግን አሁን በቃ ሲሪየስ ነገር እንደሆነ ፊቱ ላይ ያስተውቃል እነተና ውሸት እኮ እንዲያየስ ሰው ሲያወራ ታቃለ አይ ያው ሰውየው ላይ ዋጋ ጨምሮ ነው የሚሰጥ ፍቱን የቀየረች አይ ለኛ እኔም ይወራ እነት ነው ያለችው መጀመሪያ ሁለት ነው ያለችው ችግር በስልክ ጉዳይ እሺ የስልክ ጨዋታ አንድ ነገር ላውራ ስልክ ሲትዩዋ ምግብ ቤት አላት እና የሆነ ጮኛ ነገር አላት ጮኛዋ ያው ይመጣና ያው ሲፈልጉ ሲፈልጉ ሰው ጨርቃ ለገብተው ሲሉ ሲመላለስ ምን ሲሉ አንዳንድ ጊዜ ፍቅራቸውን መኝታ ቤት ያደርጋሉ እና ይህን ሰዓት ሰው ሲደጋግም ስለሚያቅ ኮድ ለምን አንፈጥርም ማለት ነው ምንም ሲባል እንግዲህ ሰው ከበዛ ምግብ ቤት ከሆነ ስልክ አስደውይም ብለህ ሰው ላክ አይ እንደዚህ ነው እዛ አሁን መደወል አይቻልም ኔትወርኩ ምናምን ካልኩ ሰው አለ ማለት ነው ወደ ማታ ትበጣለም የሚል የሆነ ልጅ ስልክ አስደውይ ብሎ ብሎሻል ገሌ ይላል እነሱ በውስጥ ያቆጣል ተባለ እሷ ደግሞ አሁን ኔትወርክ ስለተጨናነቀ መደወል አይቻልም በለው ትሏል መልከት ላርቃ አሁን መልክተኛዋ ሲሄድ እሱ የሆነች ልጅ አይና ትንሽ ተግባብ መሰለኝ ለልጁ ናና እንግዲያው በህዝብ ስልክ ልጠቀም ወይ በላት ያ ልጅ መጣና በህዝብ ስልክ ልጠቀም ወይ ብሎሻል ሞክራትና እኔ ምን ቤት ቴሌ ሴንተር አድርጌ እናመሰግናለን እንግዲህ ሲወራ እኔ ማንዳጋጣ ነኝ እና ስልክ ረጅም ስልክ ይዣለሁ እያወራሁ ነው በስልኬ በጣም በቃ ተመስጬ ነው ማወራውና ስልኬ ግን ጠፍቶብኛል ስወጣ ልጆቼም አብረውኝ ይወጣሉ ስልኬ ስልኬ ይላሉ ስገባ ሚከተሉኛል በቃ አገሩ ሶፋውን አነሳለሁ እያወራሁበት እኮ ነው በጣም ረጅም ወሬ ነው ማወራው እና ስልኬን በጣም ረጅም ሳትፈልጉ መጨረሻ ላይ ልጄ ነው ይሄኩ ያዘው ሰቶች ብዙ ሰዓት ስልካው ብዙ ሰቶች ብዙ ሰዓት የማውራት እንትን አለባትና አንዷ ልጅ በጣም ረጅም ሰዓት ነው 3 ሰዓት ምናምን ሁሉ ታወራለች አንድ ቀን ተደወለ ሄዳ ያወራች 30 ደቂቃ እኮ ነው ቆይታ የመጣችው ምንድነው ስትባል አይ ተሳስቶ ደውሎ ነው አላለች እኔ በሷል አንድ ነገር ብቻ ልጨርስ በሷል አንዳንድ ጊዜ እንደዚህ ያም የሆነ ነገር ምን ሆኖ ነገር አለ መሰለኝ ጓደኛዬ ኦኬ አውራስ በቃ ስራ አለበት ኤግዚቢሽንና ዘፋይኖስ ምን መጥቀስ አያስፈልግም ታውቂ ዘፋይኖ ከዛ አረ ረፈሬ ወይኔ ወይኔ ብሎ ብርቃቁ ሲኩል ሄደ እየሄደ ያለ ከ10 ደቂቃ በኋላ ደወልኩ አራስል ከልቤት ተውን የመጣው ወይኔ ጉዴ መጣው ብሎ ያው አንዴ እሺ ያሲልዬ የኔ በሴቶች ሴቶችን ከስልክ ጋር ምን ታዘባሉ መሰለ ደግሞ ከልባቸው ሲያወሩ ባይናቸው ባንገታቸው ነው ከልባቸው ሳይፈልጉ ሲያወሩስ በስልክ ደግሞ ባፋቸው ነው አስረዳ በልኛ አስረዳ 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 ከልባቸው ሲያወሩ ለምን 3 ቀን አይሆንም እና ነገር ይላሉ ማለት ሳይፈልጉ በሼም ሲያወሩስ አረለ ወይ እ ነገራችን ታው ነገራችን ሰጥሽ ለኛ አይባል ያኔ ግን ሰማ የኔው አለች አይደል ቤት በቃ ስልኬ ጠፋ አለች ኤርፎን አርጋ ዘፈን እየሰማች ሰረቁ ዘፈን እየሰማች ሰርቋት ኳላ እየዘፈኑላት ነው ከተላላ ሰማይ ቀርጥ
ከጆሮ ላይ ላጥ አርጎ ወሰደበት ሞባይል ከዛ በቃ ከ30 ደቂቃ በኋላ ደወለን ወንድሜ በእናት መልስልኝ ሞባይሉ በጣም ብዙ ፋይል አለው በእናት አጨቅጨቀኝ ካሁን በኋላ እንዳደውልልኛል እንደገና ከ20 ደቂቃ በኋላ በእናቶ ወንድሜ 5 መፈልጋቸው እኮ ፋይሎች አሉ ካሁን በኋላ እንዳደውልልኝ ወየውል ብሎ ዘጋበት ማጨረሻ እሺ ሌላ ይቀርና 2 ፋይሎች አሉ ይስል ያነው ሰፈራ 4 ኪሎ በቃ ቀበናን ታቋላል አዎ ቀበና ጋር ይው 15 ደቂቃ ሰጥቻለሁ ቀበና ጋር ሆነ ደውልልኝ ሰጣለሁ አሉ አሳዝኖት ማለት ከዛ እየሮጠ ሄደና ቀበና ጋር ደርሶ ወንድሜ አብ ደርሻለሁ የት ደረስ ቀበና ሶቶ ግባል እኔ በስልክ ላይ ብዙ ተሞክሯልኝ መቆይባቸው መዝናኛ ቦታዎችን ስለሚያውቁ ሌቦቹ ይከተሉኛል እንዴት እንደሚሰርቁኝ ታውቃለህ ስልክ ያወሩ አንዱ መነጽሪን ቆሎ ወደዚህ ይሮጣል አንዱ ስልኬን ይዞ ወደዚህ አይኔ ይሸለል ይለ መነጽሪን እንደዚህ ይዞ ይሄዳል ስልኬ በዚህ ጋር ይሄዳል እኔ በመሃል ሌባ አንደኛ እናመሰግናለን ክብራን ተመልካቾቻችን በፕሮግራማችን ዘና ያላችሁ እንደሆነ እናምናለን ፍልፍሉ ታሪክ ነገር ፋሲን ሸጫውቃል ተረታው ግን ንኩ ተናውን ፈነቆረ ምገረ ተናውን ንቃ እንጂ ምን አል ፋሲን ሸጫውቃል ምን ባረግ በቴካዌ መልክ ነው ወይስ በም በቴካዌ ነው ማዝ ቴካዌ ነው ሸጥከው አይደለም እዛ ባለው ብቻ ባለው እዛው አው ውድድር ነው እዚህ ውድድር አለ የጠላው እንደው አው ተሳሳለው እዛ ብር ተሰጥቶኝ ገና ሸጥከው እ ስንት ሸጥከው 5000 ብር 5000 ብር አው ምን አይነት ፈስ ነው አንድ ነው አንድ በቃ አውቀይ አረጋጋ እቆይስ አንዴ ነው ወይስ መደደው አይ አንድ 3 3 ካራ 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 በቃ ያስፈሱን በቃ አይ 3 ነው ሲልኮ ያሲ ነው ቆ አንድ አርገው በ3 5000 ብር በ3 5000 ብር ኔጋ ሊሚት ዳለ ውሰድ ጠይቁት ጠይቁት ሊሚት ዳለ በ10000 ብር እሺ ጠይቁት ወዲያው ከፈለ አንተ ግን አቀራረብ ማለት ሁሉ እንጂ የተጠይቀው እንዳጣቀው ጠይቁት ወጀም የት ነው ሸጥከው ቢሮስት ለምን ቢሮስ አው ለማ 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 ለገጆቹ ማናቸው ስለማታውቃቸው አልነግረ እሺ ማሽ ነው ያ 4 አመት በፊት ቆይ 4 አመት በፊት ፈስ የለም ልትል አረከ በጣም ጥሩ ነው ደንበኛ እንሆናለን አሉ ደንበኛ እንሆናለን አሉ አይ ካምባላ ስፈልግ ነው የምትመጣው እንዳትመጣ ቢሮ እኔ ምለው እዛ ሄደን ፈስተን ይገዙ ወይስ ከቤት ነው ይዘይ አይ እዛው እዛ አዎ ስማላቸው ካምፓኒ ስማላ መናገር ስላልፈለኩ እሺ በደምሴ ጥያቄ አለ ጠይቁ ጠይቁ በረከት ያቤት ደረሰኝ ተቀብለዋል የጅ በጀሽ የጅ በጀሽ ማለት የሽቶነት ወሬ እንደ ደረሰኝ አልተቀበሉም አይ አይደለም
ሁለቱ ሳውንድ ትራክ አለ። ሶስት ነው እንዴ? ሶስት ነው። አንዱ አንዴ ነው ያለችው። ምን አንዱ ከሽፎ ነው? አንደኛው የሙከራ አለ። በቃ ጨርሰን ስማ። እሺ እሺ። ተነጋገሩ ተነጋገሩ። መጀመሪያ አሳምናቸው። ምክንያት በጣም ጥሩ ቤስት ኮሜዲያን። አይ ኮሜዲያን በኮሜዲያንነቱ ላምጣላ። እሺ እሱ የተፈለገበት። እሺ ብሩ ኢጎ ይላል። ጎበዝ ልጅ ነው። ስለዚህ የሆነ ነገር ሲጠያየቁ ይሄን ያልሰጣለው ይሄን አድርግ ካልከው ፍልፍሉ ይፈስ። ፈሰው ፈስማዝ። አሳምኑ ተማመኑ። እንዴ ኮሚገርም ነው ፍልፍሉ። በዚህ ጨርሶ አሁን በዚህ ጀምራል። ሰባ ላይም ቢሆን ፈስቶ 5000 ብር ይቀበላቸው። እኔ ሸጫለሁ እኮ ነው በጣም። ግን ቢሸጠው እንኳን ይኸውልህ፣ ግድ የለም ሽያጩ እኮ ነው። አሁን ያገባኝ ቴካዌ ነው ሽያጩ። ሌላው ይሆን መልጠሉ ነው ለፈሱ። ፈስን አልፈለጉት እንደፈለጉት አታርግ። ፈስም አይፈለግም። ፈሳ ሰጡት። ስለዚህ መድረክ ላይ ፈዝቻለሁ። ምክንያቱ በፈሱ ምክንያት ስለሆነ ፈሱ ይወጣል። ጥሪዬ መድረክ ላይ ፈዝቻለሁ እንደዚህ ተብየቀው ከሆነ ሰዩ። ግን ሸጫለሁ ሚስ ሲጀመር ፈስ ለሌለው ሰው ፈስ ቁሳረለ ነቁ ሳቆሽ። ስለዚህ አረ በቃቸው። ምንድነው ፈስ ለፈስ እንዲመቆይ ውሸት ነው ውሸት ነው። እሺ ክቡራን ተመልካቾቻችን ፍልፍሉ ያለውን ነገር ማርቆስ ያሲንና ጥላውን ልፈነ ውሸት ነው ብላችኋል። ፍልፍሉ ያለው ነገር እውነት ነው ውሸት ነው? ወይኔ ጉዳችን። ኧረ እውነት ነው እውነት ነው። ነግራችኋል። ንገረን ታሪኩን፣ ንገረን ንገረን ታሪኩን። ቢሮ ውስጥ ነው። ስማቸውን መናገር አልፈልግም ብዬ ነው። ሰውየውን ስፖንሰር ለመጠየቅ ነው የመጡበት። ትልልቅ ሰዎች ናቸው። አሃ እዛ ቢሮ የመጡ ቢሮ ውስጥ ሌሎች ሰዎች ናቸው። ስፖንሰር ይጠይቁ የለም አስብሎ ዝም ብሎ ታዋቂ ስለሆኑ ገቡ ገቡ ገቡ። እየተጨናነቀ ነው። ባለቤቴንም ላናግራት እያለ የጠየቁት ብዙ ነገር ነው። እንዲህ ላለ ማለት አዎ። እኔም ስልክ እንደተደወለ ሄድኩና ላስወጣልህ አልኩት። በምን ችግር የለውም አልኩት። ገባሁኝ። በሩን ዘግቼ መፍሳት ጀመር። እያዩዋቸው መፍሳት ጀመር። ማስኬን አድርጌያለሁ፣ ኮፍያ አድርጌያለሁ። ከዛ በሩን ሲከፍ ትልቅ ሰው አይደላችሁ ሲል ብለሃል ተወጣ። አዎ ትልቅ ሰው አይደላችሁ ብለህ ወጣ። አዎ እሱም በሩን ከፍቶ ይቅርታ ምናምን ብሎ እንትን ሲል ወጡ። 5000 ብር ቼኩን ሰጠ። በጣም የሚገርም ሲስተም ነው። ለፍልፍሉ ሞቅ ያለ ነው። ፍልፍሉ ኢጎ የሚባል ነገር አለ። ቤስት ኮሜዲያን ነው የምላችሁ። ይሄ ነው ሁላችንም ጋር ያለ የሌለ ፍልፍሉ ጋር ብቻ ያለ አንድ በጣም የማከብርለት እና የማደንቅለት ነገር አለ። ኢጎ ስለሌለ ዋቴቨር ማንኛውንም ነገር ያደርግና ግን ምክንያታዊ ነው። ባለጌ ግን አይደለም። ይቅርታ ፍልፍሉ፣ ወይ 2000 ብር ልስጥ፣ ጥላውን እናስወጣለን። እውነት መስላችሁ አልቀበላሉኛ። እናመሰግናለን። ክቡራን ተመልካቾቻችን በፕሮግራማችን እጅግ ዘና እያላችሁ እንደሆነ እናምናለን። አይደለም እዚህ ምስሉ የምትገኙ እንዲሁም ደግሞ በአባይ ቲቪ እንዲሁም በአባይ ቲቪ የዩቲዩብ ቻናል ይህን ፕሮግራማችን እየተከታተላችሁ ላላችሁ ዘና ያለ ቆይታ እያደረጋችሁ እንደሆነ እናምናለን። አሁን አንድ ውድድር ብቻ ነው የቀረን። ከዛ ፊት ማርትዬ ከትወናች ላይ አንድ ነገር ብትይዝ ያኛው እንዲ ስሞች ጋለን ልመትሆን አብረን እንሸረ ያሲኖስ ከዛ ታጫውተኛ ያለች ሰትዮ አድናት ጭራሽ ላይ የላት ከዱላ በስተቀረ ፍቅር የማይገባት
ሰማትም ግን ወንድ ነኝ አሃ ጭራሻል ሰማትም አሃ በትፎክር ብቻለል አሁን ከቁባል ቁጥራትም አሃ አሁን ግን መረረኝ አሃ አሁን ግን ከበደኝ አሃ በውሃ ቀጠነ አሃ ቦቴ ሲበዛብኝ አሃ ድንገት በጋጣሚ አሃ ትንሽን ከንካየቼ አሃ ማታ በሩን ዘግታ ታጫውታኛለች زفنو نسو بلو تلكليبو ننسا غازيت انيوارو تنش لجين دفروات بالك يزت اني عامت لجين دفروات እኔ ወገን የለኝ ዘመን የለኝ ማን ያግዘኛል? ሩት እባክሽ አክሽ ምንም እማቀው ሰው የለም እዚህ ምድር ላይ ናመሰግናለሁ። ምን ከሚለው ስራሽ የለሊት ጧፍ የለሊት ጧፍ ውሸት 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 እሺ ናመሰግናለሁ። እስካሁን ባለው ውጤት መሰረት 7 ለ4 7 ለ4 7 ለ4 ወደ ታዋቂ ዑነታ ነው ምናልፈው። ይሄን ታሪክ ነው ያወራለው። መስቀለኛ ጥያቄ 6ታችሁም ነው ፈጥራችሁ የምትጠይቁኝ። የምትወስኑት ግን በየግሩፓችሁ ነው። አስተማሪ ላይ ተማሪዎችን አስቀህበታል ተብዬ ከኮሌጅ ተባረርያለሁ። አስተማሪው ላይ ተማሪዎችን አስቀህበታል ተብዬ ከኮሌጅ ተባረርያለሁ። ማቼ ኮሌጅ ምን ማለት? ኮሌጅ ማለት ማቼ ነው? ዩኒቨርሲቲ ቅድስ ተማሪ። አረ ማ ማቼ ነው? ተምራል ማቼ ነው? ማቼ ማቼ 1997 ምን ብለው አይ ማለት ሰሞኑን ላይ መምሩ ላይ ይሁን ምን ኮምፒውተር ሳይንስ ነው ትምርቱ ኮሌጅስ ማለት ነውና ምን አይነት ነገር አለ? ብዙ ሰው ለኮምፒውተር አዲስ ነበር የዛን ጊዜ እና የሚገቡት ተማሪዎች የግል ኮሌጅ ላይ ደግሞ ምናምን ስለሆነ ተማሪዎቹ እንዲገባቸው ዝም ብዬ የምሞክረው ነገር ነበር። አንዷ ላይ ሃና ትባላለች። እሺ እዛው ክፍል ውስጥ ያለች ናትና ሃርድዌር ሶፍትዌር ይላል አስተማሪ። ምንድነው ደምስ የሃርድዌር እና ሶፍትዌር ስለኝ ይኸውልሽ ሃና ይያልኳት ይሄን እንትንሽ ምናምን ይብዳልሽ ምናምንሽ ሃርድዌር ነው ሐሳብሽ ጸባይሽ ደግሞ ሶፍትዌር ነው አልኳት። በቃ ገባት ከዛ በኋላ። ከዛ አስተማሪው እየዞረ የኮምፒውተር ቃዎች ተሰጥቶ እስቲ ሃርድዌራችሁን አውጡ ሲባል እሱ አፍራለሁ አለች። ከዛ ማን ያለው ምናምን ብሎ ሲያጣራ ደምሴ ነው እንደዚህ ያለው በሚል አንድ በዚህ ያዘብኝ ማለት ነው። ሁለት ደግሞ የዛን ጊዜ እንትን ምርጫ ምናምን ነበር እና ፓርላማ ገባሉ አልገባ ምናምን የሚላል ነበር አማካሩ አይደል በዛን ጊዜ በወቅቱ ማለት። ከዛ ነው አርፍጄ መጣውኝና አንኳኳው ማለት አርፍጄ ነው የመጣው። ከዛ ከፈተና አትገባም ማለት እንዴ ፓርላማ ነው እንዴ አልኩ። ተማሩ በሙሉ ሳቀና በዚህ ምክንያት ከሰሰኝና ድባረራለ። እየከፈልክ ነበር የምትማረው? አዎ የግል ኮሌጅ ነው እና ባህርዌር ተባረረ። አዎ በቃ አስቀህበታል ተብዬ። በዚህ አጋጣሚ በነገራችን ላይ በዚህ አጋጣሚ መምህሩን ያው ለጨዋታ ብዬ እንጂ ለክፋት አለ መሆኑን እና በዚህ አጋጣሚ ተነስቼ ይቅርታ ጠይቀዋለሁ መምህሩን። እንደዚህ ይቅርታ በቃ ጨርሰናል። ከኛ ምናናና ጨርሰናል። እሺ መጨረሻ ያስፈልግ ውሸት ውሸት ብለዋል ውሸት ብለዋል። እቺን እንኳን አግኝተን እንድትነጣ ውሸት ድምጽ ድምጽ ይሰማል ድምጽ ይሰማል ድምጽ ይሰማል። እሺ ደምስ መማሩ አቃለ ነጥቡን እንጥ ቅድስት ማርያም ተምሯል። ግን ያልገባኝ ሃርድዌርሽ እናሰጭ ምን ማለት ነው? እሱ ነው ያልተረዳው። በደግብ ይላሳይ አፍራሉ አፍራሉ። እሺ አይውነት ደምስ እውነት እሺ ካላችሁሽ ምን አልክፍልፍሉ እውነት እውነት እውነት። ስለዚህ ሃርድዌሯን እውነትም አስተማሪውን ተማሪዎች ላይ አስቀበታል ተብዬ ከኮሌጅ ተባረርያለሁ ያልኩትን ታሪክ ማርቆስ ያሲኖና ጥላውን እልፍነ ውሸት ነው ብለው ሶፍትዌሯን ውሸት ሶፍትዌሯን እኔ ሃርድዌሯን እሺ ሶፍትዌሯ ውሸት ነው ብላለች። ሃርድዌር ደግሞ እውነት ነው። ማርታና አሌክሶ
እውነት ነው ብለዋል። አሁን ያወራው ታሪክ እውነት ነው ውሸት ነው? ውሸት። አቤት አሌክስ። እውነት ነው እውነት ነው። ደምስ እንደው አንተ አታውራራኒ። በጨዋታ መካከል ስለ ማህደራ ሰው አርቲስት እንት ተመረናል ቅድስት ማርያም እናም ሲል ዋናን ስቶሪ ያቀው ወለ መጀመሪያ ያወቁት እነሱ ጓደኞች ናቸው አይደል? ቅድስት ማርያም ኮማማሩን አቃሉ። ግን ይሄ ሃርድዌር ሶፍትዌር የኮሜዲያን ጨዋታ ስለሆነ እሱ አይደል አንድ አስተማሪ ሳክብኝ ብሎ ለማባረር አንቱን ዋለው ማለት የዛ ጊዜ ደግሞ ኮሜዲ ኢንተርስ ነበር ባለ እንትን ባልንም ያይ ነበር ይከታተለኛል ያስቀብኛል አያልብኛል ምናምን አንኔ መከረሻ ያረካ። ስለዚህ በዛ አጋጣሚ መምህሩን ትልቅ ይቅርታ እንደገና ደግሜ እጠይቃለሁ። ክቡራን ተመልካቾቻችን በፕሮግራማችን እጅግ ዘና እያላችሁ እንደሆነ እናምናለን። የዛሬው ፕሮግራማችን በዚሁ ተጠናቋል። የዚህ ፕሮግራም የዛሬው ውድድር አሸናፊዎች 2 3 4 5 6 7 8 ለ4 የፍልፍሉ የማርታና የአሌክሶ ቡድን አሸናፊ ሆነዋል። የዚህ ፕሮግራም ምርጥ እውነት ምርጥ እውነት የዚህ ፕሮግራም አንድ አርገው አዎ የብርብሩ የብርብሩ እንዲገርሙ ነው። በዚህ ፕሮግራም ምርጥ ውሸት ወይም ቀዳዳ ታላቀይቱ ሬዳረው እብሪሽ ነው። ክብራን ተመልካቾቻችን ሳምንት ሌሎች እንግዶቻችንን ይዘን እንጠብቃቸዋለን። ዛሬ እዚህ ተገኝተው ፕሮግራማችንን ያደመቁልንን ማርቲየንና ያሲኖን እጅግ አድርገን እናመሰግናለን። ያሲኖ በምን እንሰነባበት? ደስ ይበል። በምን እንሰነባበት? ወደ ቤት በመሄድ ጎመን ይፈል እየተጫወትን ሁላችን ስለጠራችሁ እናመሰግናለን። ጥሩ ጊዜ ያሳልፈናል ባይዘው። እሺ ይሄ ነው በቃ ቀደደው ማርቲየ ስምት ይሆን ነገር ካለ እኔም በጣም መወዳችሁ ማከብራችሁ ከዚህ በፊት ማቃችሁ በቲቪ ነው ስላገኘዋችሁ ስለተዋወቅኳችሁ አብሪያችሁ ስለተቀመጥኩ በጣም ደስ ብሎኛል። በጣም አከብራችኋለሁ። በምን ስራ አንጠብቅሽ? እንግዲህ አሁን አንድ ስራ ጀምሬያለሁ ከሚኪ ጋር። ርዕሱን ባልናገር ይሻላል። እንግዲህ እግዚአብሔር ከፈቀደ ፕሮግራሙ ፊልሙ ተቀርጾ አልቆ ዝግጅቱ ላይ እንገናኝ። ሲኒማ ነው ያሲኖስ? እሺ እኔ ያው የስታንድ አፕ ኮሜዲዎችን እየሰራሁ ነው በዚህ ሰዓት። አሁን በቅርቡ ነማርቂ በተገኙበት በሀገር ፍቅር ቲያትር የአንድ ሰዓት ስታንድ አፕ ኮሜዲ ሾው ሰርቻለሁ። በራሴ ዩቲዩብ ቻናል ለቀው በዝግጅት ላይ ነኝ። አንት ቲዩብ ይባላል ባይ ዘ ወይ ሰብስክራይብ አድርጉ። አንት ቲዩብ ጉንዳን ቲዩብ አንት አንት በህብረት መስራትም ዊዝደምን ምናምን ብዙ ነገር አለውና አንት ቲዩብን ሰብስክራይብ አድርጉ። ቆንጆ ስታንድ አፕ ኮሜዲ ሾው ወደናንተ ይደርሳል። ከዛ ባለፈ የራስ ቻናል ነው አንቲቲዩብ የራስ ቻናል ነው። ከዛ ባለፈ በቲክቶክም አለ። ጋሽ ቆጨማ የሚታወቁ ሰዎች አሉ ቲክቶክ ላይ። ተበላች አስካበ ተካና ኮይንካ ተካ ተባለለት ነውና ስለምታበረታቱን እናንተም ደግሞ ስለምታቀርቡን ከልብ እናመሰግናለን። የእውነት በጣም ደስ ብሎኛል ዛሬ። ስለዚህ አንቲቲዩብን ሰብስክራይብ አድርጉለትና የስታንድ አፕ ኮሜዲ ስራዎችን በአንቲቲዩ በራሱ ቲዩ እንዲያቀርብ የበኩላችሁን አስተዋጽኦ እንድታደርጉ እንጋብዛለን። ቅድም በዘፈንካት ሙዚቃ እንሰናበት። አሁን ከማርቆስ ጋር ባልካት ማርቅዬና አቦ ማርቅዬና አቦ ማርቅዬና አቦ ማርቅዬና አቦ ጥልዬና አቦ ጥልዬና አቦ ማርቅዬና አቦ ማርኪ banana ካይደው ጨዋታ ዋሸው እንዴ ነው ጨዋታ ዋሸው እንዴ ነው
ከአባይ አገልግል ጋር ቀጠሮ ያያዙ። ዘወትር እሁድ ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ በአባይ አገልግል